ጨብጠው ጨብጠው ተይ ጁንታን ጨብጠው ግሩፖ መነቀው ግሩፖ ለማነቅ ስግጁ ናቸው ጠመንጃ ሲሞ አለመ ተርቀት በመካከለኛ ርቀት ጠመንጃ ሲያልቅ ደግሞ ፊት ለፊት ስንገናኝ ግሩፖን ታንቀዋለን በጅሮ ድምቅ ማይንስ ታረው አላደ አመፈክሮችን አብረናል ክንዳችን ከፋርገው አጥቴቶ ሲያፓትን ክንዳንተ ቃሎችን አብረንላለን ከዘላለም ባርነት ድምፃችሁ ከፍ ይበል መቀሌ ነው የምናሰማው ከዘላለም ባርነት ክቡር መስዋዕትነት ከዘላለም ባርነት ክቡር መስዋዕትነት ኢትዮጵያ ከምትፈርስ